ሰላም እንዴት ናችሁ? ይላል ሚዲያ ነው። ሰላም ናችሁ? ሁሉ አማን ሁሉ ተማም ነው። በዛሬ ዝግጅታችን ደግሞ እንዴት አርግተን በ0 ሰብስክራይብ ወይም ደግሞ በ1000 ሰብስክራይብ ወይ ደግሞ በ100,000 ሰብስክራይብ ስትሪም ያርድ እንደምንገባ ነው የምንማማረው። ዛሬ ማሳያችሁ በስልኬ ነው ማለትም ሁላችሁም በስልካችሁ ነው ማለት የምትጠቀሙት። ይሄን ስትሪም ያርድ ለመግባት የግድ የዩቲዩብ አካውንት ያስፈልጋችኋል ማለት ነው። እናንተም ሁላችሁም የዩቲዩብ አካውንት እንዳላችሁ ተስፋ አደርጋለሁ። ከዛም በኋላ ስትሪም ያርድ እንገባለን ማለት ነው። ስትሪም ያርድ በጣም እንትን ሰብስክራይብ መሰብሰቢያ ሞድ ነው ማለት ነው። ብዙ ሰብስክራይብ ያሌላችሁ ልጆች ካላችሁ ዜሮም ሰብስክራይብ ካላችሁ ማለት ነው ስትሪም ያርድ ግቡ። ከዛም ብዙ ሰብስክራይብ ታገኛላችሁ። እስቲ ሞክሩትና እዩት ማለት ነው። ይመቻችሁ። ላሊ ሚዲያ ነው። እስቲ አንድ ጊዜ ከቪዲዮ በታች ያለችውን ሰብስክራይብ የምትለውን ቀይዋን ተጫናት። እናመሰግናለን ማለት ነው። ወደ ዝግጅቱ እንሄዳለን። ይመቻችሁ። አሁን ስልኬ ፖርትሬት ሞድ ላይ ነው ያለው። ስለዚህ ፈታ ብላችሁ ነው የምታዩ ማለት ይመቻችሁ። www.stream.com ማለት www.streamyard.com ብለን ሰርች እናደርጋለን። እኔ መጀመሪያ ስለከፈትኩኝ እንዲህ ነው ይመጣልኝ፣ ግን ለእናንተ ስትሪምያርድ ብሎ ይመጣል። እናንተ ዌብሳይቱን ትነካላችሁ፣ ከዛን ይሰራላችኋል ማለት ነው። እንደምታዩት ይኸውና ስትሪምያርድ ከፍቶልኛል። እዚች ጋር ክሬት ብሮድካስቲንግ የምትላለች እዚህ ጋር እንደምታየው ነው። ሰነካታለሁ ኒው ብሮድካስቲንግ የሚል እና ይሁን እሱ ይመጣልና እሱን ኦኬ ላለው። እናንተውን አዲስ ጀማሪ ስለሆናችሁ ፕላስ ትነካላችሁ። እኔ ግን መጀመሪያ ከውስጡ ስላለኝ ይሄው ላሊ ሚዲያ መጥቶልኛል ማለት ነው። እሱን ነካለሁ። እናንተ ግን ጀማሪ ከሆናችሁ ፕላስን ትነካላችሁ። እስቲ አሁን ታይትል ጻፍበት እያለኝ ነው። እንደምታየው ላሊ ሚዲያ ብዬ ታይትል እየጻፍኩለት ማለት ነው። ርዕስ ማለቴ ነው። ርዕሱን ጽፍለታለሁ። ላሊ ሚዲያ ጎብዬዋለሁ። እዚህ ጋር እንደምታዩት ዲስክሪፕሽን ይላል። ዲስክሪፕሽን ላይ ደግሞ የፈለጋችሁን ስለዛ ስትሪም ስለዛ ላይቫችሁ ላይ ስለምን እንደምታቀርቡ ነው የምጽፉበት ማለት ነው። ለምሳሌ እኔ አሁን ለእናንተ ስለ ስትሪም እያስተማርኩችሁ ስለሆነ ላሊ ሚዲያ ላሊ ሚዲያ ስትሪምያርድ ቲዩቶሪያል ብዬ ጽፋለሁ ማለት ነው። እኔ እናንተን እያስተማርኩ ስለሆነ እንደዛ ብዬ ነው ጽፎ እንደምታዩት ላሊ ሚዲያ ስትሪምያርድ ቲዩቶሪያል ብዬ ጽፌበታለሁ ማለት ነው። ይሁን እንደምታዩት እንደዛ ብያለሁ። ከዛን ወደ ኋላ መለሳለሁ ማለት ነው። በስልኬ ነው እየተጠቀምኩ ያለሁት ነው። እዚህ ጋር እንደምታዩት ፓብሊክ ይለኛል። እኔ ግን አሁን ቪዲዮ እየሰራው ስለሆነ የግድ ፕራይቬት ማድረግ ስላለብኝ እኔ ፕራይቬት ነው ማድረገው። እናንተ ፐብሊክ ነው የምታደርጉት ማለት ለብዙ ሰው እንዲዳረስ ከፈለጋችሁ ፐብሊክ ታደርጋላችሁ። እኔ ግን ፕራይቬት ስላደረኩኝ ነው። እዚህ ጋር ደግሞ ስኬጁል የሚል ያለ ይሄ ቀጠሮ መያዝ ነው ማለት በዚህ ቀን እንመጣለን ላይቭ ስትሪም ላይ ብላችሁ ቴምፕሌት ምናምን ለሰርታችሁ ምሰሩ ነው። ግን እኔ አሁን እያስተማርኳችሁ ስለሆነ ስኬጁል አልጠቀምም ማለት ነው። አሁን እንደምታዩት ክሬት ብዬዋለሁ። ክሬቲንግ እያደረገልኝ ነው። ዋው ይኸው እንደምታዩት አሁን ስትሪምያርድ ተከፍቶልኛል። ያው ስትሪምያርድ ተከፍቶልኛል። ሌታስ ቼክ ዩር ካሜራ እንደ ማይክ ይለኛል። አሁን ካሜራውን ይዣታለሁ በጣቴ። ለምን አሁን ላይቭ ስለሆንኩኝ እናንተን እያስተማርኩ ስለሆነ ምንም ቪዲዮ ስለማልሰራ ምንም አይጠቅመኝም። እንደምታዩት መጀመሪያ ስለከተትኩት ላሊ ሚዲያ የምትል ሎጎ እዛ ላይ ገብታልኛለች። እዚህ ጋር ደግሞ ዲስፕሌይ ኔም ይላል ዮሰን እኔ ነኝ የጻፍኩባት። ግን እናንተን እንደዚህ አይላችሁም ያመጣላችኋል ማለት ነው። ትሞላላችሁ። ዲስፕሌይ ኔም የሚለው ሲመጣላችሁ የራሳችሁን ስም ወይ ሚዲያችሁን ስም ትጽፉባታላችሁ ማለት ነው። እዚህ ጋር ዮሰን ብያለሁ። ይሄው ማይኩን ሚውት አድርጌዋለሁ ማለት ነው። እዚህ ጋር ማይክ ኢዝ ወርኪንግ እያለኝ ነው። ይሄን ማይኩ እየሰራ ነው ማለት ነው። ፈታ ብዬ እየተጠቀምኩ ነው። እቺ ሎጎ እንዴት ነው የምትከቱት? ደግሞ እዛ ጋር እንደምታዩት ኤዲት አድቨርተር የሚል አለ። እኔ መጀመሪያ ስላስገባው እዚህ ጋር መጣል እንጂ እናንተ ለምትነኩት አዲስ ጀማሪ ከሆናችሁ እዚህ ጋር እንደምታዩት ፕላሷን ትነካላችሁ።
ፕላስ ከነካችሁ በኋላ እሱ ራሱ ከፋይል ውስጥ ያስመርጣችኋል ማለት እናንተ ከፋይል ውስጥ መርጣችሁ ታስገቡበታላችሁ። እና በቃ አሁን ደግሞ ግን እስካሁን ላይቭ አልገቡም። የሚገርባችሁ ነገር ነው ይኸው እያስተማርኳችሁ ገና አንድ ስቴፕ ይቀረኛል። እሱን ስቴፕም አብረን እንቀጥላለን። እስቲ አንዴ ላሊ ሚደስ ሰብስክራይብ አድርጉ። አላረክም ብራው አላረጋችሁም፣ ሰብስክራይብ አድርጉ። ይመቻችሁ ማለት ነው። አሁን እንደምታዩት ጎ ላይቭ ብያለሁ ማለት ነው። እዚህ ጋር ሰው ማስገባት ከፈለጋችሁ ነው እሱ በሌላ ቪዲዮ ሰራላችኋለሁ፣ ግን ለዛሬ እንዴት ራሳችሁ ብቻ ገብታችሁ እንደምትጠቀሙ ነው የምንማማረው። እዚህ ጋር እንደምታዩ ሁሉንም ነገር ቼክ ማድረግ አለባችሁ። አንዴ ላይቭ ገብታችሁ ወደ ኋላ ፒዩዝ ምናምን ነገር የለም፣ ሚዩት ብቻ ነው የምታደርጉ ማለት ነው። ስለዚህ መጠንቀቅ አለባችሁ። ሁሉንም ነገር ታነባላችሁ። እዚህ ጋር የሚመጣላችሁን በዚህ ወደ ጎ ላይቭ ከሚለው በታች ኮሜንት የሚላለ ባነር የሚላለ ብዙ ፕራይቬት ምናምን እሱን አትጠቀሙ። እናንተ ለመሰላችሁ ገና ነው እሱ በሁለተኛ ቪዲዮ ነው። አሁን ጀማሪ ስለሆናችሁ በዚህኛው ብቻ ነው የምትጠቀሙ ማለት ነው። ከላይ የምትታየው እዚህ ጋር ጎ ላይቭ የምትለዋን እስቲ እንጫናት። ላይቭ ገባው ማለት ነው። ጎ ላይቭ ካልኩት ጎ ላይቭ ይለኛል። እስቲ አዎ ይሄው እንደምታዩት አሁን ላይቭ ገብቻለሁ ማለት ነው። እና ጎ ላይቭ ሰርች እያደረገልኝ ነው። ይሄው ላይቭ ገብቻለሁ። በቃ ላይቭ ላይ ነው እያለኝ ነው ያለው ማለት ነው። ይሄው እንደምታዩት በቀይ ላይቭ ብሎ ደቂቃ እየቆጠረልኝ ነው። የስትሪምያርድ ሎጎም እዚህ ጋር መታልኛለች ማለት ነው። በቃ ፈታ ብላችሁ ስትሪምያርድ በተለይ ለዩኒቨርሲቲ ተማሪዎች በጣም ጠቃሚ አፕ ነው ወይም ደግሞ ዌብሳይት ነው ማለት ነው። ይሄን ተጠቀሙ። ለምን ብዙ ዲስከስ የምታደርጉበት እንትን ፕሮግራም ካሌላችሁ በዚህኛው ስትሪምያርድ ዲስከስ ማድረግ ትችላላችሁ። ተማሪዎች ይጠቅማችኋል። ለምን በዛ ብላችሁ የተለያየ ቦታ ቁጭ ብላችሁ በዚህ ስትሪምያርድ ስብሰባ ወይም ደግሞ መሰብሰብ ትችላላችሁ ማለት ነው። ይመቻችሁ። የሆነ እንደምታዩት 45 ደቂቃ ሴኮንድ እያቆጠረልኝ ነው። ስትሪምያርድ ላይ ነኝ እስካሁን ያለሁት። በቃ አሁን ይሄውና በቃ እየሰራ ነው። ግን እዚህ ጋር ኢንድ ብሮድካስቲንግ የምትላለች እሷ ደግሞ ለመውጣት ነው። እስቲ ኢንድ ብለን እንውጣ። ለምሳሌ ያውን ከላይ ወጥቻለሁ ማለት ነው። በቃ ከጨረሳችሁ በኋላ ዲስከሽኑን ከጨረሳችሁ በኋላ ኢንድ ብላችሁ ትወጣላችሁ ማለት ነው። እዚህ ጋር ኤክስ እንላታለን ማለት ነው። እንደምታዩት ይኸውና ስትሪሜን ጨርሻለሁ። ኢንድ ብሎኛል። 1 ደቂቃ ከ3 ሴኮንድ ጋር ነው። ይኸውና ይመቻችሁ።